ለሽግግር ፍትህ ፖሊሲ ትግበራ መሳካት በሀገራዊ ባለቤትነትና በኃላፊነት መስራት ከሁሉም የሚጠበቅ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። የሽግግር ፍትህ ፖሊሲ ትግበራ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። ኢብራሂም መሐመድ። የሽግግር ፍትህ ፖሊሲ ትግበራን ትውቅ ለማካሄድ በተዘጋጀው መርሃ ግብር የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት፣ በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ፣ የዲፕሎማቲክ ማህበረሰብ አባላት ታድመዋል። በኢትዮጵያ የሽግግር ፍትህ ረቂቅ ፖሊሲ የማዘጋጀት ስራ ባለፉት 15 ወራት በገለልተኛ የሙያተኞች ቡድንና ባለድርሻ አካላት ሲከናወን መቆየቱ ይታወሳል። ረቂቅ ፖሊሲው ከጥቂት ሳምንታት በፊት በሚኒስትሮች ምክር ቤት መጽደቁም አይዘነጋም። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ ለዘመናት ለቆዩ ችግሮች የሽግግር ፍትህ ፖሊሲ ሁነኛ መፍትሄ ይሆናል ብለዋል። ለዚሁ የተሳካ ትግበራም በሀገራዊ ባለቤትነት መንፈስ ሁሉም መስራት ይጠበቅበታል ሲሉ ተናግረዋል። በጣም አትኩሮት እንድንሰጠው የምፈልገው አንድ መርህ፣ በፖሊሲው ላይ የተመላከተ መርህ፣ የዚህን ፖሊሲ የዚህን ሂደት ሀገራዊ ባለቤትነት ነው። ሀገራዊ ባለቤትነት የሚለውን መርህ በጣም አጥብቀን ከምራችን ልንወስደው፣ ልናሰላስለው፣ ልናስብበት ይገባል። የውጭ ሰው ካላከመኝ አልድንም የሚል አይነት እይታ፣ እንደዛ ያለ እሳቤ የሚመራው ሂደት አይሆንም፣ የሚመራው ፖሊሲ አይሆንም። በህዝብ ተወካዮች ምክር ቤት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ በኢትዮጵያ ለረጅም ጊዜ የቆዩ ቂምና ቁርሾዎችን በመሰረታዊነት ለመፍታት የሽግግር ፍትህ ወሳኝ መሆኑን አንስተዋል። በመሆኑም ፖሊሲው የሌሎች ሀገራትን ልምድ በመቅሰም ካለው ሀገራዊ ልምድና ተሞክሮ ጋር በማጣጣም መተግበር ይገባል ብለዋል። በሂደቱም የፖለቲካ መሪዎች፣ ምሁራን፣ ሲቪል ማህበራትና ማህበረሰቡን የሚወክሉ አደረጃጀቶች የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል። ከትችትና እርስ በርስ ከመነቃቀፍ በመውጣት ለነገዋ ኢትዮጵያ ተቀራርቦ መስራት ተገቢ ነው ሲሉ አስተዋል። ሁሉም አካል የራሱን አስተዋጽኦ ማበርከት ነው። የሌሎች ሀገሮች ልምድ ከራሳችን ኮንቴክስት ጋር ከእውነታችን ጋር አጣጥመን መጠቀም፣ በተለይ ሚዲያው፣ ምሁራን፣ አሁን በጣም ደስ ብሎኛል የሲቪል ሶሳይቲስ የተለያዩ ህብረተሰቡን የሚወክሉ አደረጃጀቶች እና ተቋማት በሙሉ በዚህ ዙሪያ ላይ የራሳችን አስተዋጽኦ ማመልከት የሚፈልግ ነው የሚመስለኝ። ለሀገራችን ለኢትዮጵያችን ተቀራርበን መስራት፣ ለሀገራችን ለኢትዮጵያችን ከማናችንም በላይ ስለሆነ ከማናችንም የግል ፍላጎት በላይ ስለሆነ ለሀገራችን ተቀራርበው መስራት የበለጠ ጠቃሚ ይሆናል የሚል የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት የሽግግር ፍትህ መሰረታዊ ግቡ በኢትዮጵያ ለተፈጸሙ በደሎችና የሰብአዊ መብት ጥሰቶች ተገቢው ምላሽ መስጠት መሆኑን ተናግረዋል። በሂደቱ የህግ ተጠያቂነትን ማስፈን፣ እውነትን ማረጋገጥ፣ የተጎዱትን መጠገን ወይም የማካካሻ ስርዓት ማበጀትና ተገቢውን ክብር መስጠት መሆኑን አስተዋል። በደሎች እንዳይከሰቱ መከላከልና ብሔራዊ መግባባትን ማሳለጥ በዚሁ ማዕቀፍ የሚታይ መሆኑንም ገልጸዋል። መንግስት የተሟላና ዘላቂ ሰላም ለማምጣት የሚያስችል የሽግግር ፍትህ ፖሊሲ ለማዘጋጀት አስቀድሞ የገለልተኛ ሙያተኞች ቡድን በማዋቀር ሲሰራ መቆየቱን አስተዋል። ከ80 በላይ ህዝባዊ የግብአት ማሰባሰቢያ የውይይት መድረኮች በማዘጋጀት ማህበረሰቡ በስፋት ሀሳብ እንዲሰጥ የተደረገ መሆኑንም ገልጸዋል። በመሆኑም ለፖሊሲው ውጤታማነት መላ ኢትዮጵያውያን የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል። የሽግግር ፍትህ አሰራር መሰረታዊ ግብ ባለፉ ጊዜያት ለተፈጸሙ በደሎች እና የሰብአዊ መብት ጥሰቶች ተገቢውን ምላሽ መስጠት፣ ለተጎጂዎች ተገቢ ክብር መስጠት፣ ተመሳሳይ በደሎች እንዳይከሰቱ መከላከል እንዲሁም ብሔራዊ መግባባቶችን ማሳለጥ የሚመለከቱ ዝርዝር ዓላማዎች አካቶ የያዘ ነው። በመሆኑም የፖሊሲውን ተፈጻሚነት ከማረጋገጥ አንጻር ሚና ያላቸው ተቋማት እና ግለሰቦች እንዲሁም ሰፊው የኢትዮጵያ ሕዝብ ለፖሊሲው ተፈጻሚነት የበኩሉን ሚና ሊጫወት ይገባል።